በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሰኔ 4 በዚች ቀን በልኪም ከሚባል አገር ሳኑሲ በሰማዕትነት አረፈ። ይህ ቅዱስ በልጅነቱ የአባቱን በጎች ሲጠብቅ ምሳውን ለእረኞች ሰጥቶ እርሱ ሁልጊዜ እስከ ማታ ይጾም ነበር። ዘመዶቹም የሚሰራውን አያውቁም ነበር። የታመሙ በሽተኞችንም ይጎበኛቸው ነበር። በአንዲት ሌሊትም የእግዚአብሔር መልአክ ተገልጦ ሳኑሲ ሆይ የክብር አክሊልን ትቀበል ዘንድ ተነስተህ ወደ መኮንኑ ሂድ፣ ክብር ይግባውና በፈጣሪ ክርስቶስ በመኮንኑ ፊት ታመን አለው። በነቃም ጊዜ የእግዚአብሔር መልአክ እንደተገለጸለትና እንዳዘዘው ለእናቱ ነገራት። እርሷም አዘነች፣ አለቀሰችም። ነገር ግን ትከለክለው ዘንድ አልተቻላትም። ከዚህ በኋላ ስብራ በሚባል አገር ስሟ ማርያ የሚባል ድሆችንና መጻተኞችን የምትቀበልና የምትመግባቸው የተቀደሰች ሴት እንዳለች ስለ እርሷ ሰምቶ ወደ እርሷ ሄደ። በሰማዕትነትም ይሞቱ ዘንድ ከእርሷ ጋር ተስማሙ። አርሳኖስ ወደሚባል መኮንን በአንድነት ሄዱ። በምስር ወደብ በመርከብ ውስጥ ሆኖ አገኙትና እኛ ክርስቲያኖች ነን ብለው በፊቱ በግልጥ ጮሁ። በየራሱ በሆነ ስቃይም እንዲያሰቃዩአቸው አዘዘ። ቅድስት ማርያምም በስቃዩ ውስጥ ሳለች ነፍሷን አሳልፋ ሰጠች፣ የሰማዕትነትንም አክሊል ተቀበለች። ቅዱስ ሳኑሲ ግን ክብር ይግባውና በላዩ ባደረው በጌታችን በኢየሱስ ክርስቶስ ኃይል የሚታገስና የሚጸና ሆነ። መኮንኑም ማሰቃየቱ በሰለቸው ጊዜ ወደ እንዴናው መኮንን ከብዙዎች እስረኞች ሰማዕታት ጋር ላከው። እርሱም ያሰቃየው ጀመረ። ተረከዙንም ሰንጥቀው ገመድ አግብተው በከተማ ውስጥ እንዲጎትቱ ታዘዘ። እንዳዘዛቸውም አደረጉበት፣ ግን ምንም ጉዳት አልደረሰበትም። ሁለተኛም ስራይኛ መጣለትና መርዝ በተመላ ጽዋ ስራዩን አድርጎ ጠጣ ብሎ አዘዘው። ቅዱሱም በላዩ በመስቀል ምልክት አማትቦ ጠጣው። ምንም ጉዳት ሳይደርስበትም ቀረ። ከማሰቃየትም በደከመ ጊዜ ራሱን በሰይፍ እንዲቆርጡ ታዘዘና የከበረች ራሱን ቆረጡት። የድል አክሊልንም ተቀበለ። መሰሪውም አምኖ በሰማዕትነት አረፈ። የሰማዕትነት አክሊልንም ተቀበለ። ለእግዚአብሔርም ምስጋና ይሁን፣ እኛንም በቅዱሳት ሰማዕታት ጸሎት ይማረን፣ በረከታቸውም ትድረሰን ለዘላለሙ አሜን። ሰላም ለሳኑሲ ምቱረ አብራክ ወእድ ወህር ወሰኮና አምሳለ ጎንድ ለማርያ ሰላም መፍቀሪ ተነግድ ዘኮነንዋ ምስሌሁ ወሳቀይዋ በአውድ ወምስለ መሰሪ ህቡረ ዘምን ዘአምነ በወልድ። በዚህች ዕለት ሐራቅሊ ከሚባል አገር ቅዱስ አባት ዮሐንስ አረፈ። የዚህም ቅዱስ አባት ስሙ ዘካርያስ ነው። እርሱም የጳንጦስና የእብሊያ ሀገሮች ገዢ ነበር። የእናቱም ስም ኤልሳቤጥ ነው። እነርሱም ይህን የተባረከ ልጅ በተሰጡ ጊዜ ስሙን ዮሐንስ ብለው ጠሩት። እርሱም ከአባቱና ከእናቱ ጀምሮ ከመጥምቀ መለኮት ከመጥምቀ አምላክ ዮሐንስ ጋር በስም አንድ ሆኗልና በተግሳጽና በፈሪያ እግዚአብሔርም አሳደጉት። የቤተ ክርስቲያን መጻሕፍትን ሂሳቦችንና ጥበቦችን ሁሉ አስተማሩት። እናቱም በዘመኗ ሁሉ ከእግዚአብሔር መንገድ እንዳይወጣ ታማጽነው ነበር። አባቱም እንዲሁ ይመክረውና ያስተምረው ነበር። ከዚያም አባቱ ከሞተ በኋላ የሀያ ዓመት ልጅ ሲሆን መስፍን ሆነ። የጳንጦስና የሐራቅሊ ሌሎችም አገሮች ሁሉ ተገዙለት። እንዲሁም እያለ በመልአክ አምሳል ሰይጣን ታየው። እንዲህም አለው፣ አንተ ትነግስ ዘንድ ወደ አንጾኪያ ሄደህ የንጉሥ ኑማሪያኖስን ልጅ አግባ ብሎ ጌታ አዞሃል አለው። ቅዱሱም በውኑ ይህ መልአክ ነውን? ግን ከአፉ የእግዚአብሔርን ስም ከሰማው አንጾኪያ ሄዳለሁ አለ። ከዚህ በኋላም ወደ አንጾኪያ ከተማ ሄደ። ንጉሥ ዲዮቅልጥያኖስንም ተገናኘው።
نگوسم با یو گزی آکه برو جگم مدردو به ما گستم به مسالای کرسوگار آیاله کاری دیو کلتیانوس اپلونونیام تو زنده زده یعننم تاوت بام تو گزی کدوسی آن نسای تو آکاله لو سلزیم سرا نگوسم رگم و سده و نگوس دیو کلتیانوسم کدوسی آن نسیار رگم با یو گزی جگت کوت تو به سربیت ورا ورو بسر بیتم سال کبریگ باونا گیت هاتچن ببرهان سرگل لاله هنو تاییو کرسوگارم ملاک تارلو یزوم سامو بزوش کال کرانو چنم ستاو به ماگستوم نگوسو لکو که سر بیت آوتاو ودرسوم ماکر ربن نا لاپلون نا لاردامی سگرالو کدوسوم یسو جل سر راون دیت سگرالو نگوسو گن کرسوگار متارکش تو بزویشنگلانه گرن تنگ گرو که زیم با حالا گبرنیاس گبرزن کشومتگارا وده گبس آگر لکو وده گبس آگرم موده سریا کوسم سلرسون دی سیل صفو لکه نهو لیوان نزهار اکلی گبر و ماس گبر یا مالکتنم بیتو چافرسو عدی سندی سرا که گبسن نا که یروسالیم اسکیتیو پیادر سلطان ست چوالو کدوسوم یه نمکنیاتی زو یه تاوت هاتن به تو چافر سوت آچو بزیم مرات مکننو سریا کوس یه سماهی هاتن راس مکرتن لیجاز بفرد داد بابای تکمه تا بزیم گزیم کسی دیوس کروس بیفامون هر آگانوس کیروس یولیوس لسکندروس یوسف یساک ناستیفانوسی میرو آچو سوچ مت تو لیهولم اینجا کرستیانوش ننیالو بغل تچو یان گزی مکننو ایزو یال ره رای سکایی اچو جمر کدوسی آنسم یه نوایی گزی یه شمتون سرات تو انی کرستیان نیم برو بگلت چوه مکننوم تکوت تو بگر برتن دیاس روتن نا وده نس نا اگر وده مکننو آریانو سندیوس بروت از دزه ارسوم سلوانه هلو مرم مرو که کالو مرسم یه تنسا تکوتا بوالا انچت لایم سکلو بمن کرا کرا تاب کندی چم کت کزیام که بال لاور دو سگاوس کی کل تو دلای ناراسولای بکچن اندی دو بد دو راز دزه مدری توم بده متمال لج کزیام ور سر به تاس کبود کت کیت کنو چن بو حالا به ما رجا ویلا کودا اونگ فو کسلم به ما کی آشود زند داغ منیم آمر گز گزو بلای وی سات فم کگون نبات آچادرگو بلای اون دست نیو تاز دزه اندیم ما در رگوبد ሁለተኛም በሰዓት የጋሉ የብረት ጭንካሮችን አምጥተው በፊቱ ላይ በጆሮዎቹም ላይ እንዲያኖሯቸው አዘዘ እንዲሁም ማድረገው ከሆነ ቤት ጨመሩት በዚያችም ለሊት የእግዚአብሔር መልአክ ተገልጾለት ሰላምታ ሰጥቶ አጸናው በማግስቱም ከወህኒ ቤት አውጥተው በጋሉ ብረት ዘንጎች ደበደቡት ከዚህም በኋላ ግንባሩን ወደ ምድር ደፍተው እጆቹንና እግሮቹን ከፈረስ ጭራ ላይ በገመድ አሰሩ کزی و حالم بالا سیف و تو گروچون ناجوچون راسونم کرده اندیهم یه مسکر نتون تکار لو فسمو یه دل آکلی لن تکبره لگزی آبیرم مسگانه هون انجانم بزیوم استگار السالو تی مارن برکتون کنیا گارتنور لزلال موامین سلام لیوهانس مکار آکلی و آدیامو فواسی دویان بازمو ولی لمسلیو سلام زتا گادرو قدیمو و سلام لانتدریو زتا کودمو اهوامو بفامون سموم بزدچم کن یارکاریوس یهتو یدیمون آسیا یگبساو یانوم یامونی نا یمیناس ینگوس دیو کلتیانوس چفوچم یگرلاچو فتسامی هونم لیهن کدوسان به سات مرد جاست باب کاب باب سویگار بچه مرو آچو گیزه یه ملاک تاله که کدوس گفرل متو کنبل بالو مکاک کلاوت تاچو ودن گوسوم درس و رگموت اندیم مالوت یه مسکر نت موت فزامی آچنونیم مات صف کلات و رلات لمن تکفال نگوسوم سمتو تکوتا راسو چاچونم بسایفندی کورتون نا سگاچونم بساتندی آکات تلو عززه اندیهم یه مسکر نت آچون تگار لو فسما یک بر اکلیل انت کبلو لگزیا بهرم مسگان ایگوا و نیانم بکر دوسان سمات هات سلو تیمارن بر کت آچون تدرسن لزلال موامیم
سلام لارقادیوس و دیموناسیا تو عمونی و میناز لگزیابیر سمای تو عموده و منگوز استقبسا لاربای تو یادهن و مومز هم سمای عدانی دکیک سلستو ملاک فسها گبریل زفتون روزتون بزچم لت بکاریو دیوکلتیان و زمن تگاریونچ ቅድስት ሶፊያ አንገቷን በመቆረጥ በሰማዕትነት አረፈች። የዚህች ቅድስት ወላጆቿ ክርስቲያን ነበሩ። በወለዷት ጊዜም በመልካም አስተዳደግ እግዚአብሔርን በመፍራት የቤተ ክርስቲያንንም መጻሕፍት የአባቶቻችንንም ሐዋርያትን ሕግና ሥርዓት ሁሉ እያስተማሩ አሳደጓት። ከዚህ በኋላም ባደገች ጊዜ ወላጆቿ ለአንድ መስፍን ልጅ ሊያጋቧት ፈለጉ። ቅድስቲቱም ይህን በመንፈስ ቅዱስ አውቃ ከተቀመጠችበት ተነስታ ፊቷን ወደ ምስራቅ መልሳ 100 ስግደትን ሰገደች። ቆማም ረጅም ጸሎትን ጸለየች። በጸሎቷም ውስጥ እንዲህ አለች፣ የክብር ባለቤት የሕያው እግዚአብሔር ልጅ ኢየሱስ ክርስቶስ ሆይ፣ ወደ አንተ የምደርስባት የከበረችና የቀናች መንገድን ለእኔ ለባሪያህ ለሶፊያ ምራኝ። ወደ ጥፋት በሚወስድ በጠማማ መንገድ እንድንከራተትም አትተወኝ። የሚጠፋውንም ዓለም ያስብ ዘንድ ልቤን አትተው። ወላጆቼ በሚመክሩብኝም በረከሰ በሥጋ ፍትወት ውስጥ የኃጢአትን ባሪያ እንድሆን አቤቱ አትተወኝ። የከበደ የዓለማዊ ፍላጎት ሸክምንም ተሸካሚ አታድርገኝ። ቀላልና ልዝብ የሆነ ቀንበርህንም ይሸከም ዘንድ ትከሻዬን ዘንበል አድርገው እንጂ። ጸሎቷንም ከፈጸመች በኋላ በአልጋዋ ላይ ተቀመጠች። ጥቂትም ቆይታ እንዲህ የሚል ሐሳብ መጣባት፣ ተነስቼ በስውር ልውጣ፣ ወደ ሩቅም ሄጄ ከበረሃ ውስጥ ገብቼ ለልዑል አምላክ ላገልግል። ከዚህም በኋላ ወላጆቿ የሰጧትን የምታገለግላትን ብላቴናዋን ጠራቻት። ወይን አምጥታም እንድታጠጣትም አዘዘቻት። ባመጣችላትም ጊዜ እርሷ ጥቂት ቀምሳ ያመጣችው ወይን እስቲያልቅ ትጠጣ ዘንድ ብላቴናዋን አዘዘቻት። ከስካርም የተነሳ ልቧ በተሰለበ ጊዜ ልብስሽን አምጪ የእኔንም ልብሱ ሰጂ አለቻትና ሰጠቻት። የወይኑ ስካር አይምሯን አነስቷታልና ተኛ አለቻት። በላዩም እንቅልፍ በከበዳት ጊዜ ማንም ሳያት ቅድስት ሶፊያ በስውር ወጣች። ከወላጆቿ ማደሪያም የራቀ ነበርና ርቃ በሄደችም ጊዜ በተራራና በዋሻዎች ውስጥ ሊሰወሩ ፈልገው በሃይማኖት ምክንያት ከካዲው ዲዮቅልጥያኖስ ፊት የሚሸሹ ሰዎችን አገኘች። እናንተ ከወዴት ናችሁ ብላም ጠየቀቻቸው። የእያንዳንዳቸውን አገራቸውን ነገሯት። ደግማም ወዴት ትሄዳላችሁ አለቻቸው። እነርሱም ስለ ሃይማኖት ከዲዮቅልጥያኖስ የሆነውን ሁሉ ነገሯት። ይህቺ መንገድ ወደ ዲዮቅልጥያኖስ ታደርሰኛለችና አለቻቸው። አዎን ታደርስሻለች አሏት። ከዚያም ጥቂት ተጉዛ ቁማ ረጅም ጸሎትን ጸለየች። ወደ ዲዮቅልጥያኖስም ደርሳ ክብር ይግባውና ክርስቶስን የምታመልክ ክርስቲያንም እንደሆነች በፊቱ ታመነች። ዲዮቅልጥያኖስም የክብር ባለቤት የሆነ የክርስቶስን ስም በሰማ ጊዜ ቁጣን ተመላ። ወደ እርሱም እንዲያቀርቧት አዘዘ። በቀረበችም ጊዜ ለአጵሎን ስገጂ አላት። የሰው ልጅ ለሰራው ለረከሱ የአጋንንትን ማደሪያ ለሆነው እንዴት እሰግዳለሁ አለችው። ይህንንም ከእርሷ በሰማ ጊዜ እጅግ ተቆጣ። ከብረት በተሰራ ጅራፍም እንዲገርፏት አዘዘ። ሁለተኛም በአንገቷ ከባድ ድንጋይ አስረው ስጋዋ ተቆራርጦ እስቲወርቅ ድረስ በከተማው ጥጋ ጥግ እንዲጎትቷት አዘዘ። ይህንንም አድርገው ወደ ወህኒ ቤት አስገቧት። በማግስቱም ያመጧት ዘንድ አዘዘ። በመጣችም ጊዜ በክፉ አሟሟት እንዳትሞች ለአጵሎን ሰዊ አላት። እርሷም ክፉ ሞትስ ለአንተ ነው፣ የእኔስ ከአንተ የሚገኘው ሞት በፈጣሪ ዘንድ ሕይወት ነው አለችው። እርሱም ከገደልኩሽ በኋላ ድነሽ ትነሻለሽን አላት። አንተ ሰነፍ የእኔን ተውና ለአንተም የደይን ትንሳያለህ አለችው። ይህንንም በሰማ ጊዜ አጥንቶቿ ሁሉም እስቲሰበሩ በብረት በትሮች እንዲደበድቧት አዘዘ። ይህንንም ሁሉ አደረጉባት። ዳግመኛም በብረት አልጋ ላይ አስተኝተው ከበታቿ እሳትን እንዲያነዱ አዘዘ።
ቀኑ በመሸ ጊዜም ወደ ወይኒ ቤት እንዲያስገቧት አዘዘ። በዚያችም ሌሊት የመላእክት አለቃ ቅዱስ ሚካኤል መጥቶ ገላዋን በመዳሰስ አዳናት። በማግስቱም ያመጧት ዘንድ አዘዘ። እርሷም ምንም ምን ህማም እንዳላገኛትና በእግሯ መጣች። ከመታጠቢያም ቤት ታጥባና ተቀብታ የወጣች ትመስል ነበር። ንጉሱም ደህንነቷን አይቶ አደነቀ። የዚህችን ክርስቲያን ሴት የሥራዋን ጽናት እዩ። ትላንት በእሳት አሰቃይተናት ነበር፣ ዛሬ ግን ድናለች አለ። እርሷም ሥራዬንስ አላውቅም፣ ነገር ግን ፈጣሪ ሥራዬን የሚሽር ነው አለችው። ከዚህም በኋላ እሺ ያሰኛት ዘንድ ሊሸነግላት ጀመረ። እምቢም ባለችው ጊዜ ራሷን በሰይፍ ይቆርጡ ዘንድ አዘዘ። ሊቆርጧትም ይዘዋ ሲሄዱ ክብር ይግባውና ጌታችን ተገለጸላት። ብዙ ቃል ኪዳኖችንም ሰጣት። በማይታበል ቃሉም መታሰቢያሽን የሚያደርገውን ሁሉ በስምሽም የሚመጸውተውን የገድልሽንም መጽሐፍ የሚጽፈውን ሁሉ እቀበለዋለሁ፣ መንግሥተ ሰማያትንም አወርሰዋለሁ አለ። ከዚህ በኋላም አንገቷን በሰይፍ ቆረጡ። በጌታችንም ዘንድ የድል አክሊልን ተቀበለች። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቷ ይማረን፣ በረከቷም ከእኛ ጋር ለዘላለሙ ትኑር አሜን። አቄር ብለክ አሞኒ ሰላመ ወለሶፊያ ምስሌከ ዘተሳተፈ ትማመ በእንተ ኢየሱስ ክርስቶስ መርቡ ፍጹመ ከዊነክሙ ትዝኑ ኪያየ ደክታመ ለሊከ አበ ወይቲ እመ። በዚህች ዕለት የአባ አሞንና የሚናስ መታሰቢያቸው ሆነ። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሰኔ አምስት በዚች ቀን ታማኝና ተጋዳይ የሆነ ምስራቃዊው አባት ቅዱስ ያዕቆብ አረፈ። በዚች ዕለት የተመረጠ ኃያል ተጋዳይ አባ ብሶ ያረፈ። በዚች ዕለት ደግሞ ቅዱስ ቢፋሞን ምስክር ሆነ። በዚች ዕለት ደግሞ ቅዱስ መቃርስ ምስጋና ይግባውና በጌታችን ስም በባህር ውስጥ በመስጠም አረፈ። በዚች ዕለት ደግሞ የመርቆሬዎስና የመቃርስ የኢሳቅና የእብሎን የእረፍታቸው መታሰቢያ ነው። የአብላሪዎስም የምስክርነቱ መታሰቢያ ነው። በዚህችም ዕለት ሃይማኖቷ የጸና ምግባሯም የቀና ክርስቶስ ያደረባት የመነኮሳይት የቅድስት ማርታ የእረፍቷ መታሰቢያ ነው። የቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ አበው ቀደምት የእመቤታችን የቅድስተ ቅዱሳን የድንግል ማርያምም ረድኤትና በረከት አማላጅነቷም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር አሜን። ዛቅረብኩ ማሌተ አዘኪራ ያዳፈ ምን ለተዘምዱከ ዘልፈ ለላነብብ ተወቀብ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ውቁበ ምላቡ ውላን ዘተርፈ ነቢያት ቅዱሳን ዋርያት ሰባኪያን ሰማያት ወጻድቃን ደናግል አዲ ወመነኮሳት ኢራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቅ ንዑስ ሕፃን ለዘጻፎ በክርታስ ወለዛ ጻፎ እንዘይደርስ ለዛ አንበቦ ወለዘተርጎሞ በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉም ባይ ስቡረ ማረነ ኢየሱስ ክርስቶስ አቡነ ዘበሰማያት